የኛ ጉዳይ እንዴት ናችሁ? ክብራትና ክብራን ውድ አድማጮቻችን የኛ ጉዳይ ልዩ ዝግጅታችን አሁን ተጀመረ። ለ30 ደቂቃ አብራችሁ ይቆያል። ዛሬ አዲስ ድራማን ጀምራለን። ለዚህ ሳምንት የምናቀርበው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ያየር ሰዓቱን የገዛላችሁ ይህንን ፕሮግራምም የሚያስተላልፍላችሁ በስራት ፕሮሞሽን ደግሞ የፕሮዳክሽንና የድራማውን ጉዳይ ለኔ ተውት ብሏችኋል። ማስተናግዳችሁ ገድለ ሚካኤል አበበ። ፕሮግራሙን በደንብ አድርጋ የምታቀናብርልን ደግሞ ቤቲ ነች፣ ቤተልሔም ጌታቸው። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከድራማው በኋላ እንጋብዛለን። የድራማችን የመጀመሪያ ክፍል እነሆ። የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛው ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምጽ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ታውን ጃፓን ጫውቱበት። እኔ እኮ የሚሰማኝ ድናገር ብዬ ነው። ታዲያ በኋላ እኮ ይደርሳል። አይ አሁን የሚሰማኝና በኋላ የሚሰማኝ ስሜት ይለያያል። አሁን ብናገርና ቢወጣልኝ ይሻላል። እሺ እንዳልክ እንግዲህ። ጸጥታ አንዴ እስቲ ያው ትንሽ ንግግር ማድረግ ፈልጌ ነበረ። መጀመሪያ ልጄ መሰረት በማስተርስ ተመርቃልኝ ደስ ባለኝ ጊዜ ደስታዬንም ለመካፈል ስለመጣችሁ እንደው እግዚአብሔር ይስጥልኝ፣ አመሰግናለሁ። ፈጣሪ ይስጥልኝ። እንደምታዩት መሰረት በተፈጥሮ ማየት የማትችል ብትሆንም ከማንም በላይ ለቁም ነገር በቅታ አስደስታኛለች። እናቷ በህመም ምክንያት ከኛ ብትለይም ተው እንጂ አባዬ፣ ዛሬ እኮ የደስታ ቀናችን ነው። እባክተው እሺ። አሁን እዚህ ኖራ ይህንን ደስታ አይታ ብትሞት ብዬ አስቤ ነው። እንዲያው ትንሽ እምባ የተናነቀኝ። ለማንኛውም ደስታዬን ስለተካፈላችሁልኝ ፈጣሪ አክብርልኝ። እኔም አጭር ንግግር ባደርግ ደስ ይለኛል። መጀመሪያ አባቴን፣ ከዛም ጎረቤቶቼን ማመስገን እፈልጋለሁ። ቀጥሎ ማተኩሬ መናገር የምፈልገው እሺ ይሰማኛል፣ የማስተርሴን ቴምፖራሪ እሱንማ ይዣለሁ። ሄሎ ይሰማኛል። ግሬድ ሪፖርት አይ የስራ ልምድማ የለኝም። በመጀመሪያ ዲግሪ ፍሪላንስ ብቻ ነው የሰራሁበት። አዎ ደብዳቤ ሰጥተውኛል፣ ግን የስራ ግብር ምናምን የተከፈለበት አይደለም። እኮ አልምዬ አያይዘዋለሁ። እሺ በቃ መጣሁ፣ እዛው እንገናኝ አይደል? እሺ መጣሁ። ቻው። መስዬ ምን ነው በጠዋቱ የት ልትሄጂ ነው? አባዬ ደግሞ ስራ ፈላጊ መሆኔን ረሳኸው እንዴ አባ? ታዲያ ብቻሽን ወይ? ቆይ አብሬሽ ልም። እንዴ አይሁንም አባ። ምን ችግር አለሁ? ኧረ እባክህ እግርህን አሞሂለ እንዴ? አሁን መድኃኒት ወሰድኩና ተሻለኝ እኮ አባዬ። አይሁንም አልኩህ። እንዴ አረፍ በል በቃ። ባይሆን ጓደኛዬን ስጠኝ። እንጭቅልኝ ኬኗን ማለትሽ ነው እንዴ? ታዲያ ይኸው በይ
ጃኬት ላድርግና ትንሽ ለኔ መንቀሳቀስ ያው ነው ልሽኝ ልሽኝ ግድ የለም እኔ እኮ ህፃን አይደለሁም እንዴ እኔ እኮ ትልቅ ሰው ነኝ ስማ ትልቅ ነሽ ነገር ግን ትልቅ ያልሆኑ ሰውነታቸው አድጎ ጭንቅላታቸው ያላደገ ህፃን ባለመኪናዎች አሉ አደጋ እንዳያደርሱብሽ ብዬ ሰግጭ እኮ እሱስ ልክ ነህ እንዴ መንገድ ላይ ያለው ገደልስ ምን ታርጋለን እንግዲህ እንኳን አንቺን በኬን የምትጓዥ ልጅ ላይናማ እንኳን አስቸጋሪ ሆኗል ምን ነው አባራ አይናቸው ያያ አይደል እንዴ ወለለከ ዓለም ሜዳ ላይ ጉድጓዱን ከፍተው ተተውት ሳይውት መንገድ መስሏቸው ጥቅልል ብለው ገብተው ወገባቸውን ሰብሯቸው አልጋ ላይ ቀሩ አይ ሱማው ማን ነው ማን ነው አኔ ነኝ ጋሺ ምን ቴነች ክፈትላት አባ እንዴት አደራችሁ ምን ቴ ሰላም ነው እንዴት አደርሽ ምን ትጓል ፈጣሪ መስገን እንደናችሁ አሁን እኮ ስለ አባትሽ ስለ አቶ አበራ ያወራን ነው የደረሰችው እንዴት አደረ ደና ነው ትንሽም ቢሆን ያው መንቀሳቀስ እየጀመረ ነው ተመስገን አዲያ በጠዋቱ ከመሲ ጋር ቀጠሮ ነበርን ወይኔ ምን ትዬ ረስቼው ነበር በቃ አባቴ እንደውም አንተ አረፍበል እሺ ከምንቴ ጋር አብረን እንሄዳለን ቆይ ስራችሁ የተለያየ ምን አገናኛችሁ አይ አንድ የሚያደርገን ነገር አንድ ነገር አለ አባዬ እሷም ወደ ስራ ፍለጋዋ ማስተርሷን ይዛ ስትሄድ እኔ ደግሞ ቡና ለመሸጥ ወደ በረንዳ ይሄዳለሁ መልካ ስራ መጀመርሽን እኮ አልነገርሽኝም እንኳን ደስ አለሽ ሳልልሽ አቤት ቁጭ ከመል አንዲት በረንዳ ተከራይቼ ያው ቡና ጠጡ ነገር ከፍቼ እየሰራው ነው ያው ቁጭ ከመል አይ ስራ ይናቅ ስራ ያብለሽ ኮስተር ብለሽ ከሰራሽበት ትቀየሪበታለሽ አይዞሽ በርቺ በዛውም ደግሞ ምርጫ ለመምረጥ ምዝገባ ለመመዝገብ አብረን ልንሄድ ነው አባዬ አሃ እሱ ጥሩ ሄሎ አቤት አልሚ እንዴ እየመጣው ነው ደርሻለሁ አልኩሽ አይ አንቺ ደግሞ ነው ያልመለም በቃ ሸቴን በቃ ገና ሁን ከቤት ልወጣ ነው እንዴ አልቀለድኩም ዛሬ ነው የመጨረሻው ቀን እንዴ ለምን አልነገርሽኝም ያውን በጣት እንዴ እሺ ምን ያህል ሰው አለ ይሄን ያህል በህግ ማስተርስ የተመረቀ ባገሪቱ አለ እንዴ እኔ እየቀለድኩ አይደለም ባክሽ በቃ በኮንትራት መጣለሁ እሺ እሺ ቻው ምንትዬ በቃ ቀጠሯችን ለነገር እናድርገው የሥራ ምዝገባው ዛሬ ነው በቃ የመጨረሻ ቀን ነው አሉ አረ ችግር የለውም ነገ እንሄዳለን እግረ መንገዴ እንደውም አድርሼሽ እመለሳለሁ በቃ ነይ እንውጣ ወይኔ ገደለችኝ በሉ ደህና ዋሉ ይቅናችሁ በቃ አባዬ ደህና ዋል ደህና ዋል ቻው ለኛ ለአካል ጉዳተኞች እኮ ምርጫ ምንም አያደርግልን እንዴ አንቺም እኮ ዜጋ ነሽ ሱማ ዜጋ ነኝ ነገር ግን ለኛ ምንም የተመቻቸ ነገር እኮ የለም ማለት ባክሽ ተይው ምንትዬ ታሪኩ ብዙ ነው ለምን ተዋለው መስዬ እኔም እኮ ይመለከተኛል ማወቅ አለብኝ ነው ወይንስ እንዳንቺ ስላልተማርኩና ማስተርስ ስላልሌለኝ ነው ወይኔ ምንትዬ ያልወጣኝም ታዲያ ነገርኛ ቢያንስ ተናግሬ ህግ ባላስቀይር ጥሩ ምላስ ሰጥቶኛል እንደሆነ ለፍልፌ ለሌላው መረጃ መስጠት እችላለሁ ይኸውልሽ ምንትዬ ለመምረጥ መጀመሪያ የምትመርጩን ፓርቲ ፖሊሲ በደንብ ማወቅ አለብሽ ይህንን ለማወቅ ደግሞ መረጃ አስፈልግሻል አይደል እሱንማ በየቴሌቪዥኑ በየሬዲዮ እየሰማናቸው አይደል እንደ እያስተዋወቁ አዎ እያስተዋወቁ ነው ነገር ግን እሱን እማያይና እማይሰማ ሰው ካለስሽ ማለትማ ለምሳሌ አንድ መስማት የተሳነ ወይም የተሳናት ሰው በቴሌቪዥን ወይም በሬዲዮ የሚደረገውን የፓርቲዎች ክርክር አይሰማው አሃ እና እንዴት ልታደርግ ነው በእናትሽ አይ ምንትዬ እስቲ አንቺ ንገሪኛ እውነቴን እኮ ነው አራት ሳቂ እንዴት ነው የሚሆኑት ልክ አንቺ እንደገረመሽና እንዳላወቅሽ ሁሉ ፖለቲካው ላይ ያሉትም እንዲሁ ናቸው ምን ማድረግ እንዳለባቸው እንኳን አያውቁ በጣም ነው እኮ የሚገርመኝ የአንድ ጓደኛዬን ታሪክ ልንገርሽ እሺ በእናትሽ
መስማት የተሳናት ናት። ለመምረጥ ስትሄድ አንቺማ መምረጥ አትችም ብለው ከቻቻሉባት። እንዴ ምን ነው ምን አጥፍታ? ምንቴ ጓደኛዬ እኮ ምንም ጥፋት የለባት መስማት ስለማትችል ብቻ። እንዴ ምን አገባቸው? እሷ አላመጣችሁ ተፈጥሮ አይደል እንዴ? ነገ እኮ እነሱም በልጆቻቸው ላይ ምን እንደሚደርስ አያውቁ። ደግሞስ አይ በቃ ምን ታረጋለሽ እንግዲህ አትፈረጅባቸው። አለማወቅ እኮ ነው ይሄ። አለማወቅ እኮ ከተጠያቂነት አያድንም አይደል እንዴ? ምንቴ በጣም ጨምረሻል። ምኑን? አነጋገር እንዴ? አነጋገርሽ ሁሉ እኮ በጣም ጠጣሮ ሆኗል ምንቴ። ይሄ ቡና ጠጡ እንደሆነ የማያሳይሽ የማያሰማሽ ነገር የለም እኮ። እኔ ቡና ምሸጥበት አካባቢ የዩኒቨርሲቲ ሰፈር አይደል? ምሁሮች ናቸው የሚመጡት። ዶክተር ነሽ፣ ፕሮፌሰር ነሽ፣ ምንድነሽ እንዳለ በቃ እነሱ ናቸው ደንበኞች። አሀ ክፍል ሰዓት ገቢ እንግዲህ እያስተማሩሽ ነው ማለት ነው እንዴ? ታዲያስ የሚያወራቱን ነገር እኮ የማልሰማ መስዬ ልቀም አድርጌ ነው የምሰማልሽ። ለካስ የተማሪ ግደለኝ የሚባለው እውነት ነው። ኧረ ከሚገልሽማ ቢያገባሽ አይሻልም? አንዱ ዩኒቨርሲቲ መምህር ሳይወደኝ አይቀርም። በቃ የእኔን ቡና ጠዋት እስከ ማታ በቃ ጨጓራው ሊልጠው ነው አልኩሽ። አይ ምንቴ ታዲያ ምን ነው እስካሁን ድረስ እኮ ምንም አልነገርሽኝ። አራሱ ሌላ ቀን ቁጭ ብለን እናወራለን በእናት። አሁን ቅድም የጀመርሽውን ወሬ ጨርሽልኝ እንጂ የጓደኛዬ። እሺ በኋላ አለሽ። አስመራጩ ምን አላት መሰለሽ? አሁን አንቺ ምኑን አውቀሽው ነው የምትመርጪው? ይቅርብሽ አይላት መሰለሽ? እሺ ከዛ እሷም የዋዛ እንዳትመስልሽ ከላይ እስከታች ያሉ ሰዎች ጋር ተከራክራ ከዛም ደግሞ እነሱ ይቅርታ ጠይቀዋት መረጠችልሻለሁ። ካርዳቸውን ፊታቸው ላይ ወሮራባቸው አትመለስ። ጤባ ይገዙላት እንደሆነ ባትመርጥ ምን እንዳይቀርባት ነው? እውነት ነው፣ ምንም አይቀርባትም። ብትመርጥም የመረጠችው ለአካል ጉዳተኞች የተለየ ነገር ምንም አያደርግም። ታዲያስ? ነገር ግን የምንኖረው ባላደገና ግንዛቤ በሌለው ሀገር ውስጥ ነው። እኛ ተጎድተን ታግለን ሁኔታዎችን ካላስተካክልን መጪው ትውልድም የእኛን ገፈት ድጋሚ ይቀምሳል። እሱስ ልክ ነሽ፣ እውነትሽ ነው። ውይ የላዳ ደንበኛሽ መጣልሽ። መጣ? አዎ እኛም ወሬያችንን ስንቀድ መቆየቱንም አላሰብ ነው። በቃ ልሂድ። ግቢ፣ በቃ ግቢ፣ ግቢ። እሺ። ምነው አባቱ መንገድ ላይ ገትረን ቆየ? በእናትሽ አልሚዬ፣ እና ምን አለሽ? እስቲ መጀመሪያው ንገሪ። ከመጀመሪያው ንገሪ በእናትሽ። የጽሁፍ ፈተናውም ጊዜ እንዴት እንደሚያየኝ። እሺ እስቲ የግሬድ ሪፖርቱ የት አለ? እንዴ ኮፒ አላደረግሽውም እኮ። እንዴ ታዲያ ኮፒ አድርጊዋ። አይናማዋ አንቺ። ይኸው ባይንደሪ ውስጥ ይኸው። አውጩ፣ አውጩ። እሱ ውስጥ ታገኘዋለሽ። አለ። ያው እስኪ የኔ እናት ይህንንም እስኪ ኮፒ አድርጊልኝ። እሺ በእናትሽ። ወይኔ በእናትሽ፣ እንዲ አልሚዬ፣ ጮማ የሆነ ወሬ ላይ ነው እኮ ያቋረጥሽኝ። የት ላይ ነበር ያቋረጥኩት? ምንድን ነበር? አዎ ምነው እንኳን አይደለም። ቆይ የጽሁፍ ፈተና እየተፈተንኩኝ አስር እየመጣ ያኛል። እሺ ከዛም ቃለመጠይቅና ተጠያቂዎቹ አንዱ እሱ ነበረ። እሺ እያየኝ ይስቃል፣ እያየኝ ይስቃል። ይሄ ሰውዬ ምን ሆኖ ነው ብዬ ጨርሼ ወጣሁ። እሺ ከዛ መንገድ ላይ አልማዝ አልማዝ ብሎ ጠራኝ። እንዴ ማን ነው ተከትሎሽ? ታዲያ ማን ነው ብዬ ዞር ስል እሱ ነው። ትንፋሹ ቁርጥ ቁርጥ እያለ ሮጦ መጣና ጥሩ እንደሰራውና የድርጅቱ የሰው ኃይል አስተዳደር እንደሆነ ተገናኝተን አንዳንድ መረጃዎች እንድንለዋውጥ ሻይ ቡና እያለና ወ አለኝ። ይልሻለሁ። ከዛ ቆንጆዋና ቀልጣፏ አልሚ ጓደኛዬ ሳታቅማማ እሺ አለችው ማለት ነው። ኮራ ብዬ እስኪ ጊዜ ካለኝ ስለው በቃ እንደውልልሽና እናወራለን አለኝ። እሺ ብዬ እኔ ደግሞ ስልክ ቁጥሬ ልነግረው 09 ስልልሽ አያያይ አውቀዋለሁ አይለኝም መሰለሽ? እንዴ እንዴት አወቀው? ያው ከትምህርት ማስረጃ ላይ አግኝቶ ይሆናል። ወይ ጉድ! አመሰግናለሁ። ዲግሪሽ ዲግሪሽ አለ፣ ግሬድ ሪፖርትሽ እሱም አለ። በቃ በስቴፕለር ምችልኝ። አለቀ እንዴ ኮፒው? አዎ አልቆልሻል። አረ ቶሎ በይ እንሂድ። በቃ ስንጩሱን እንዴ ያንቺንም ዶክመንት ኮፒ አርጊያ። ኮፒ እያረገችው ነው።
እስቲ ከዛ ልሽ እሺ አረ ንገሪኝ በእናትሽ በሚቀጥለው ጧት ደወለልኝ ልሻ አቤት መቼም ህልም ሆኖ አደረበት እኮ ማለት ነው ቅዠት ነው እንጂ ሆንኩበት ወይ ጉድ ተገናኝተን ጋበዘኝ ወይ ያወራል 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 አይገልጸውም ጆሮዬ ጋለ በእናትሽ ምን አወረ ምን ምንድን ነው የሚለው ምን አለሽ በእናትሽ ቆረጥ ያለውን ነገር ነገረኛ ምን አለሽ በእናትሽ መቀጠር ከፈለግሽ ከኔ ጋር ቺል እናድርግ አለኝ ልሻለሁ እና ምን አልሽው አንቺ ማለቴ ምን አሰብሽ ይሄ መሲ ደግሞ ችግር አለብሽ ወይ ተቀጥሬ ወር ደሞዝ ለማግኘት ነው ከሱ ጋር የማድረው ቱ ሞት ይሻለኛል እስቲ አስቢው ከአዛውንት ጋር ስቀብጥ እንደ አይታይሽም ይገርማል እኮ እሺ ልክ ልኩን እስከ አፍንጫው ነገርኩታ ደጋረክሽ ይባለጌ ወይ ጉድ አሁን እኮ ምስኪ ሚስቱንና አምስት ልጆቹን ቤት አስቀምጦ ይሆናል እኮ ወይ ጉድ ምን ያስቃል በእናትሽ እኔ እኮ የሚገርመኝ በየመስሪያ ቤቱ ሴት ልጅ ያለ ወሲብ ቀብድ እኮ ስራ ማግኘት አትችልም ማለት ነው ታዲያ ተስፋ ያስቆርጥሽም እሺ አንገት ደፍተን ተምረን ተመርቀን የማንም ባለጌ መጫወቻ ስንሆን አያሳዝንሽም ምን ታደርጊያለሽ እንግዲህ ሴት ሆነሽ በዛ ላይ ደግሞ አካል ጉዳተኛ ስትሆኚ ምን ያህል ሁኔታዎች እንደሚያስፈሩ አሬት ክሱን ይስጠኝ እንግዲህ በያልቋል ፎቶኮፒው እንዴት በቃ እንዴት እንዴት ስብስብ ሁሉንም ሸሽ የኛ ፓርቲ በከፍተኛ ሁኔታ ፖሊሲያችን ትኩረት የሚያደርገው ግብርናው ዘርፍ ላይና የጤና ጉዳይ ላይ ነው ማህበረሰባችን አብዛኛውን በግብርና የሚተዳደር ስለሆነ የግብርና ቴክኖሎጂውን በማዘመን ህዝባችን መጀመሪያ በምግብ ራሱን እንዲችል እርዳታን ለታሪክ ማስቀረት ትልቁ ግባችን ነው። ቢንጂ መስዬ ተውሽው እኮ አባዬ ቴሌቪዥኑን እኮ ያዳመጥኩ ነው። ታዲያ እየበላሽ ማዳመጥ አትችም? በጆሮሽ ነው እንደምትበዩ? አይ አባ እንደዛ ሳይሆን በቃ የተወዳዳሪ ፓርቲዎችን ፖሊሲ እቅድ ምናምን የሚሉትን ነገር እኮ በጣም እየገረመኝ ነው መስማት አለብኝ ብዬ ነው። በጤና በኩል ደግሞ በየጊዜው አተት እየተባለ ህዝባችንን የሚጎዳው በጤና ፖሊሲ ችግር ነው። ጤና ጣቢያዎቻችን ቢገነቡም የህክምና ባለሙያ የላቸውም። ባዶ ጤና ጣቢያ ማቆም የእናቶቻችንን የወሊድ ሞት አይቀንስም፣ ህፃናቶችን ከበሽታ ያድ አሁን አየሽ ጥሩ ብላለች። እንዲሁ ዝም ብሎ በየገጠሩ ጤና ጣቢያ ሰራን እያሉ በቴሌቪዥን በሬዲዮ ይነግሩናል። ሄደን ስናየው ግን ጥበቃ ብቻ እኮ ነው ያለው። የባለሙያ ጥረት ብቻ እኮ አይደለም አባዬ፣ ሌላም ችግር አለ። እንዴት? ይሄ ሁሉ ዩኒቨርሲቲ የጤና ባለሙያና ዶክተር አያስመርቅም እንዴ? እሱማ ያስመርቃል እኮ በየአመቱ። ታዲያ ምንድን ነው ችግሩ? ባለሙያዎች ወደ ገጠር ሄደው መስራት አይፈልጉም? አንዱ ምክንያት ሁሉም ባለሙያ ገጠር መስራት አይፈልግም። የገጠር ልጅ ሆነው እንኳን ከተማ ላይ ነው ተቀጥሮ መስራት የሚፈልገው እኮ። ታዲያ ጥቅማ ጥቅም ማብዛት ነው? አዋ የህክምና ባለሙያዎችን ደሞዝና ጥቅማ ጥቅም ከፍ በማድረግ አትራክቲቭ እንዲሆን ጥሩ በጀት ለዘርፉ መበጀት። አትራክቲቭ ማለት እኮ አባቴ የሚስብ ነገር ማለት ነው። ብሽ እሽ ቤቢ ቢ ብሽ። እነዚህን ዘርፎች በማሳደግ ህብረተሰቡን ተጠቃሚ እንዲሆን ጠንክሮ ይሰራል ይመስለኛል። የተሰጠኝ ጊዜ ተጠናቋል። ሌላውን እድል ሲሰጠኝ እገልጻለሁ። በቃ ምኑ የተናገረችው እቅድ እንግዲህ መሆኑ ነው። ምን ነው አየህ አባ፣ ይሄ ነው የሁሉም ተፎካካሪ ፓርቲዎች ችግር። እንዴት ማለት? ይኸውልህ እስካሁን የሶስት ፓርቲዎች ፖሊሲ ሰምተናል አይደል? አዎ አዎ። ነገር ግን ቀጥታ የማህበረሰቡ የቅርብ ችግሮችን አልዳሰሱ። የግብርናና የጤና ችግር አለ እኮ ብለዋል። ሌላ የለም ማለት ነው? ይኖራል፣ ግን ቅድሚያ እነዚህ ናቸው ነው ያለችው እኮ። በአንድ በኩል እኮ ትክክል ናቸው መስዬ። ይኸው አንድ ተፎካካሪ ፓርቲ ስለ አካል ጉዳተኞች ተጠቃሚነት አንስቷል? እሺ ንገረኝ። እስካሁን እኔ እንግዲህ አልሰማሁም እኮ አባዬ። በሀገራችን ካለነው ዜጎች እኮ 20 ሚሊዮኑ አካል ጉዳተኛ ነን በኢትዮጵያ። አዋ ነገር ግን አንድ ውክልና የላቸውም።
ታዲያ እነዚህ ናቸው እኛን ንምረጣቸው ምንላቸው? እሺ እኛንስ ማን ይወክለን? እንግዲህ ምናልባት ሀገራችን በግብርና በጤና ስታድግ ቀጥሎ ደግሞ አንቺ ያልሽ ጉዳይ ይከተታል። ስልጣኔና የሀገር ካፒታል ማደግ እኮ የማህበረሰቡን አመለካከት ይቀይረዋል ብዬ አላምንም። እሱ እውነት ነው። የአንድ ሀገር በኢኮኖሚ አለማደግ ደግሞ የማህበረሰቡን አመለካከት አያሳንሰውም ባይ ነኝ እኔ። ታዲያ ምንድን ነው መፍትሄው ታያለሽ? ከመጀመሪያው ጀምሮ ለአካል ጉዳተኞች ያለን አመለካከት ከሁሉም ነገር በላይ አብሮ ማደግ አለበት ብዬ አስባለሁ። አንቺ የፓርቲ ተከራካሪ መሰልሽ እኮ። ወይኔ አባ ተቆጣው እንዴ? አረ ምን መቆጣት፣ ብቻ በእጅሽ የጠቀለልሽውን ምግብ እንደ ብዕር እየቀሰርሽ ተከራከርሽ እንጂ። አባዬ ምን ላድርግ ብለህ ነው? እያናደዱኝ እኮ ነው። በይ ምግቡን ብይና በጊዜ ተኝ። ነገ ጠዋት በእጅሽ ያለውን የምርጫ ካርድ የምትጠቀሚበት ጊዜ ነው። አባዬ አብረን እንሄዳለን አይደል? ታዲያስ ምንቴም እኮ አብረን እንድንሄድ ብላኝ ነበር። ታላረፈደች ምን ችግር አለው? አብረን እንሄዳለን። እሺ አባ። አቤት። ግን አንተ ማንን ነው የምትመርጠው? አድማጮቻችን ድራማችንን ተከታትላችኋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው ይህንን ልዩ ዝግጅት እያቀረበላችሁ የሚገኘው። የእኛ ጉዳይ ልዩ ዝግጅታችንን ነው በማድመጥ ላይ የምትገኙት። የድራማው ደራሲና አዘጋጅ ተስፋ ካሳ ነው። ተዋንያኑ ራሄል ኤርሚያስ፣ ትግስቷ ሲሆን፣ ሰላማዊት ደስታ፣ ቤተልሔም ጌታቸው፣ ሰላማዊት ማሞ፣ ተስፋ ካሳና ሰለሞን ገብረ እግዚአብሔር ናቸው። በጣም እናመሰግናለን። የእኛ ጉዳይ ዘወትር ቅዳሜ ከ8 ሰዓት እስከ 9 ሰዓት መቅረቡን እንዳትዘነጉብን። በዚሁ በደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ኤፍኤም ላይ አካል ጉዳተኞች ወደ ምርጫ ጣቢያ ሲመጡ የሚገጥሟቸውን ተግዳሮቶች ለመከላከል አካል ጉዳተኞች መራጭ መሆናቸውንም ለማስገንዘብ ይረዳ ዘንድ አቶ ዮሐንስ ታከለን ዛሬም ጋብዣቸዋለሁ። የሕግ ባለሙያ ናቸው። አቶ ዮሐንስ አካል ጉዳተኞች እውን ይመርጣሉ? የምርጫ ሕጉስ ምን ይላል? ለዛሬ የምናነሳላቸው ርዕሰ ጉዳይ ነው። አቶ ዮሐንስ ይቀጥላሉ። የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምፅ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምፅ ለመስጠት እድል ይፈጥርላቸዋል። ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ዮሐንስ ታከለ ባላለሁ የሕግ ባለሙያ ነኝ። አዲስ አበባ ዩኒቨርሲቲና እንዲሁም ኢሲዲዲ በሌሎች ቦታዎችም ሰራለሁኝ። የመጀመሪያ ዲግሪ አዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪ አዲስ አበባ ዩኒቨርሲቲና እንዲሁም ሌላ ሁለተኛ ዲግሪ በሂውማን ራይት ኒውዮርክ አሜሪካ። አካል ጉዳት የመምረጥ መብት ያስከለክላል ወይም ያሳጣል? እንደ የሀገራቱ በተወሰነ መንገድ ያሳጣል። ምንድን ነው እንግዲህ አካል ጉዳተኛ ሲባል በባህሪው የተለያየ አይነት ነው አይደለም? እንግዲህ የፊዚካል ዲስብሊቲ ወይም የአካላዊ ጉዳት አለ፣ የሴንሰሪ ወይም የስሜት ህዋስ ጉዳት አለ፣ ኢንቴሌክቹዋል ዲስብሊቲ ወይም የአእምሮ እድገት ውሱንነት አለ፣ ሳይኮሶሻል ዲስብሊቲ የሚባለውም አለ፣ እንዲሁም ኢንቪዚብል ዲስብሊቲም አለ፣ ለምሳሌ ለርኒንግ ዲስብሊቲስ የሚባለው። አሁን የትኛው የአካል ጉዳት ነው የመምረጥ መብት ሊያሳጣ የሚችለው ካልን፣ በአንዳንድ ሀገራት ሜንታል ዲስብሊቲ ወይም ኢንቴሌክቹዋልና ሳይኮሶሻል ዲስብሊቲ ሊያሳጣ ይችላል። ምንድን ነው እነኛ ሀገራት እንደ ክርክር እንደ መከራከሪያ ነጥብ የሚያነሱት? ምርጫ ራሽናል ፕሮሰስ ነው። ይህ ሰው ሜንታል ዲስኤቢሊቲ የሆነው ያለበት ሰው የአእምሮ ማለት ነው የአእምሮ አካል ጉዳት ያለበት ሰው የምርጫውን ሁኔታ ማመዛዘን አይችልም፣ ወይም የትኛው ፓርቲ ከየትኛው ፓርቲ እንደሚሻል ማመዛዘን አይችልም። እንዲህ ከሆነ ደግሞ የዚህ ሰውዬ ድምፅ መስጠት ትርጉም የለውም። ምክንያቱም ድምፅ መስጠት
በአጠቃላይ ሁኔታ ምክንያታዊ ሂደት ነው ካልን የዚህ ሰውዬ ድምጽ መስጠት ፖለቲካል ኮሚዩኒቲውን ያናጋል ብለው ያምናሉ። እንግዲህ ስለዚህ አካል ጉዳት የምርጫ መብት የማያሳጣ ከሆነ አንጻራዊም ከሆነ የዓለም አቀፍ ወይም የተለያዩ ሀገራት ተሞክሮ ምን ይመስላል? የምርጫ ህግን በተመለከተ ከአካል ጉዳተኞች አንጻር ዓለም ሀገራት የምርጫ ህጎቻቸው በተለይም ከአካል ጉዳተኞች አንጻር ሲታይ መሰረት የሚሆናቸው የዩናይትድ ኔሽን ኮንቬንሽን ኦን ዘ ራይት ኦፍ ፐርሰንስ ዊዝ ዲሳቢሊቲስ ወይም የተባበሩት መንግስታት ድርጅት የአካል ጉዳተኛ መብቶች ኮንቬንሽን ነው። እንግዲህ ብዙ ሀገራት የምርጫ ህጎቻቸውን ከዚህ ኮንቬንሽን አንጻር ለመቃኘት ሞክረዋል። ስለዚህ የነኛ ሀገራት የምርጫ ህግ ምን ይመስላል ተብሎ ሲታሰብ ቅድሚያ ሊነሳ የሚገባው የዚህ ኮንቬንሽን የአንቀጽ 29 ይዘት ወይም ኮንተንት ነው ማለት ነው። ይህ ኮንቬንሽን በአንቀጽ 29 ስለ አካል ጉዳተኞች በምርጫ መሳተፍ ደንግጓል። አክቹአሊ በምርጫ መሳተፍ ብቻ አይደለም፣ ከምርጫ መሳተፍም በላይ በየትኛውም ህዝባዊ አስተዳደር ስለ መሳተፍ የሚያወራ ድንጋጌ ነው። አንደኛው በምርጫ ነው ይላል። በምርጫ ማለት አንድም ድምጽ በመስጠት ሊሆን ይችላል፣ አሊያም በመወዳደር ሊሆን ይችላል፣ አሊያም ደግሞ ስልጣን በመያዝ ሊሆን ይችላል። ሲአርፒዲ ከመውጣቱ በፊት ሌሎች ስምምነቶች ወይም ቃል ኪዳኖች ስለ ምርጫ መብት አውርተዋል። ለምሳሌ የዓለም አቀፉ የሲቪልና የፖለቲካ መብቶች ቃል ኪዳን በአንቀጽ 25 ላይ ስለ ምርጫ መብት ያወራል። ማንኛውም ሰው በእኩል ደረጃ የመምረጥና የመመረጥ መብት እንዳለው ያወራል። ሌሎች ለምሳሌ ሴዳው ወይም ደግሞ በሴቶች ላይ ስለሚደርስ ማንኛውም ዲስክሪሚኔሽን ወይም መገለል የተከለከለ ስለመሆኑ የሚያወራው ኮንቬንሽን ወይም ሴዳው እሱም ቢሆን ስለ ምርጫ መብት ያወራል። ኢቨን ራሱ የዓለም አቀፉ የሰብአዊ መብቶች መግለጫም ስለ ምርጫ መብት ያወራል። ወል ታዲያ እነኚህ ቀደምት ከሲአርፒዲ በፊት የወጡ ድንጋጌዎች ስለ ምርጫ መብት እያወሩ ሲአርፒዲ በአንቀጽ 29 የአካል ጉዳተኞች የምርጫ መብትን ለብቻ መቅረጽ ለምን አስፈለገ ሲባል አንደኛው እነኛ ቀደምት የነበሩ ቃል ኪዳኖች ወይም ህጎች የምርጫ መብትን ያወሩ እንጂ የአካል ጉዳተኛውን የምርጫ መብት በአግባቡ አላካተቱም፣ ወይም የአካል ጉዳተኛው የምርጫ መብት በአፈጻጸም ደረጃ ተጨማሪ የሚያስፈልጉት አንዳንድ እርምጃዎች አሉ። እነኛን እርምጃዎች እነኛ ህጎች አያመለክቱም። ሲአርፒዲ ነው እንግዲህ ምን ብሎ ነው የሚያመለክተው? የአክሰሰብሊቲ ጉዳይ፣ የሪዝነብል አኮሞዴሽን ጉዳይ፣ የፐርሰናል አሲስታንስ ጉዳይ፣ እነኚህ ጉዳዮች የሚታወቁት ወይም ፕሮሞት የተደረጉት በሲአርፒዲ አማካኝነት ነው። እና ቀደምት ህጎቹ በቂ ሆኖ ባለመገኘታቸው ፕላስ አካል ጉዳተኛው በምርጫ ቢሳተፍ ለድህነት ቅነሳ ትልቅ ስትራቴጂ ነው ብለው ያምናሉ። ያው እንደምታውቀው ገርለ በዚህ ሰዓት እንደ መረጃ የሚያገለግለው የአይኤልኦ ወይም ደግሞ ዓለም አቀፉ የሰራተኞች ኦርጋናይዜሽን ያወጣው ጥናት ላይ የሚገርምህ ዓለም በየአመቱ አካል ጉዳተኞችን በኢኮኖሚው በምርጫው ባለማሳተፏ ወደ 2.237 ትሪሊዮን ዶላር ታጣለች ይላል። ኢቭን ሀገራችን ኢትዮጵያን ወደ 667 ሚሊዮን የአሜሪካን ዶላር ታጣለች ይላል። ዩሲ የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛው ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምጽ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ክቡራትና ክቡራን ነገ ከቀኑ 9 ሰዓት ከ30 መልሰን እንገናኛለን በድራማችን ክፍል 2 ውለታ ይሰኛል። ቀደም ሲል እንዳልኳችሁ ደራሲና አዘጋጅ ተስፋ ካሳ ነው። ፕሮዳክሽን ቤተልሔም ጌታቸው ነች። ሳስተናግዳችሁ የነበርኩት ደግሞ ገድለ ሚካኤል አበበ ከብስራት ፕሮሞሽን፣ ዋናው የዚህ ፕሮግራም ባለቤት የአየር ሰዓቱን እየገዛላችሁ ይህንንም ፕሮግራም እያስተላለፈላችሁ የሚገኘው የአካል ጉዳተኞች ጉዳይ የሚያሳስበው እና በአካል ጉዳተኞች የተለያዩ ተቋማት የተቋቋመው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። የነገ ሰው ይበለን። ጤና ይስጥልኝ። የኛ ጉዳይ